سلام اندمن كويتاچوال يي يوكت غبتا ييوتيوب شانل نو بزي يوتيوب شانل لنانته يميتقمو اندوم بتام استماري ناتشو يمنلاچو حسابوچ ودنانته ناقربال مالت نو لزي يوتيوب شانل ديسكو ناتشو يزي يوتيوب شانل ادلقو علاماو ك 5ኛ كفل اسك 12ኛ كفل درس يالو تماريوچ በዋነኛነት የሂሳብ ትምህርትና እንዲሁም ደግሞ የተለያዩ ትምህርት አይነቶችን ብቃት ባላቸው መምህራን ወደናንተ የተለያየ ቲዩቶር እናቀርባለን ማለት ነው። ስለዚህ እስከመጨረሻው ድረስ የሚመለከታችሁ እንዲሁም ደግሞ ይጠቅማል ብላችሁ የምታስቡ ሰዎች እስከመጨረሻው ይሄን ቪዲዮ እንድታዩ በትህትና ጋብዛችኋለሁ። ዛሬ ማስተምራችሁ ስለ በብቸኛ ቁጥሮች ትንትን ምን ማለት እንደሆነ አንድ ሙሉ ቁጥር በብቸኛ ትንትን ወይም በብቸኛ ቁጥሮች እንዴት እንደሚተነተን አሳያችኋለሁ ማለት ነው። ከሱ ጋር ደግሞ ተያይዘው ብቸኛ ትንትኖች ማለት ምን ማለት ነው እንዲሁም ደግሞ ተተንታኝ ቁጥሮችስ ማለት ምን ማለት ነው የሚለውን ሐሳብ እናነሳለን። ከዚህ በፊት በሰራሁት ቪዲዮ ወይም ደግሞ በዚህ YouTube ቻናል ላይ የምታገኙት በፕሌይሊስት ላይ የ6ኛ ክፍል ተብሎ ተዘጋጀ ሊስት አለ እዛ ላይ ታገኙታላችሁ። ከዚህ በፊት የሰራሁት ቪዲዮ አለ ስለ ብቸኛ ቁጥሮችና ተተንታኝ ቁጥሮች ምን ማለት እንደሆነ እሱ ላይ ግልጽ አድርገን አስቀምጠናል ማለት ነው። ስለዚህ የዛሬ ፕሮግራማችን የሚሆነው ከሱ ጋር ተያያዥነት ያላቸው ፕሮግራም ሆኖ በዋንኛነት ግን ለ6ኛ ክፍል ተፈታኝ ተማሪዎች እጅግ በጣም ጠቃሚ ነገሮች ናቸው። ስለዚህ እስከመጨረሻ ከነጋ እንድትሆኑ በትህትና ጠይቃችኋለሁ። ይሄን ቪዲዮ ለዚህ ዩቲዩብ ቻናል ዲስኮናችሁ ሰብስክራይብ ማድረጋችሁን ደግሞ አትርሱ። ወደ ስራ እሺ። ዝጋ ምንድነው የሚለው ርዕሳችን የብቸኛ አብጂዎች ተንተን ነው የሚለውና ተንተን የሚለው ራሱ ምንድነው እንዴም ደሞ ባይዘይ በዚጋ ሶስት ነገሮችን እንደምንመለከተው ሶስት ነገሮችን እንመለከታለን ማለት ምን ማለት ነው። ብቸኛ የሚለው ምንድነው? ብቸኛ ቁጥሮች ናቸው እነዚህ። ብቸኛ ቁጥሮች ማለት አንድን ቁጥር ለራሱና ለአንድ ቁጥር ብቻ የሚካፈል ቁጥር ከሆነ ብቸኛ ቁጥር ነው ምንድነው። ለምሳሌ ከዚህ በፊት የሰራሁት ቪዲዮ ስላለ እሱ ማየት ይችላልላችሁ። ለምሳሌ 7 ቁጥርን ብትወስዱ ይሄን 7 ቁጥር የሚካፈለው ለአንድ ቁጥርና ለራሱ ለ7 ቁጥር ብቻ ነው። በተመሳሳይ መልኩ ደግሞ 5 ቁጥርን ብትወስዱ 3 ቁጥር እንዲሁም ደግሞ 11 ቁጥር እነዚህ ቁጥሮች እንደነዚህ ያሉ ቁጥሮች በመሆኑ ብቸኛ ቁጥሮች ናቸው ነው የሚባሉ። ስለዚህ እኛ አሁን ማንኛውንም ቁጥር እንደዚህ ባሉ በብቸኛ ቁጥሮች እንዴት መተንተን እንችላለን ነው። ለምሳሌ 2 አለ 3 አለ 5 7 11 13 እነዚህ ያሉ ቁጥሮች ይከተላሉ። ባይዘ እነዚህ ቁጥሮች አያቆሙ ስለሚከተሉ በእንደነዚህ ያሉ ቁጥሮች እንዴት አድርገን ቁጥር መግለጽ እንችላለን ነው። ትንትን ማለት እሱ ነው። በተመሳሳይ መልኩ ደግሞ አብጂዎች የሚለው ደግሞ ምንድነው? አንድን ቁጥር የሚያካፍሉት ቁጥሮች ማለት ነው። ለምሳሌ እንደነገርኳችሁ 7ን ሊያካፍሉት የሚችሉ ቁጥሮች 1 እና 7 ናቸው። ስለዚህ የ7 አብጂዎች ናቸው። ላሳያችሁ። ለምሳሌ አንድ ቁጥር ወሰዱና 8 ቁጥር ወሰዱ። 8 ቁጥር ማለት 1 ሲባዛ በ8 ነው፣ እንዲሁም ደግሞ 2 ሲባዛ በ4 ነው፣ እንዲሁም ደግሞ 8 ሲባዛ በ1 ቁጥር ነው። ስለዚህ እነዚህ 1 4 8 ወይም 1 አሚና 1 4 8 እንዲሁም ደግሞ 1 2 8 የምንላቸው ቁጥሮች እዚህ ጋር እንደ 1 ሲባዛ በ8 2 ሲባዛ ልክ ነኝ 1 2 1 4 8 እነዚህ አብጂዎች ናቸው። የማን የ8 ቁጥር አብጂዎች ናቸው። ያ ማለት ምን ማለት ነው? 8ን በ1 ተባዝቶ 8 ሰጣቸዋል፣ 2ን በ4 ተባዝቶ 8 ሰጣቸዋል፣ እንዲሁም ደግሞ 1ን በ8 ተባዝቶ በ8 ተባዝቶ 8ን የሚሰጣቸው ሰው እነዚህ ቁጥሮች 8ን ተባስቶ 8ን የሚሰጧቸው ከሆነ ቁጥሮቹ አብጂዎች እንላቸዋለን ማለት ነው። አብጂ የሚለው እሱ ጋር ነው የምንይዛቸው። ሌላኛው ደግሞ ተንትን የሚለው ነው። ተንትን የሚለው ከማን ጋር ተያያዘው? ከነዚህ ቁጥሮች ጋር ተያያዘ። ተንትን ነው ያ ማለት 8ን መተንተን ማለት ነው። 8ን እንዴት አድርጌ ነው አሁን 8 ቁጥር እንዴት አድርጌ ነው መተንተን የምችለው? ወይ 6 ቁጥርን ሰዱ። 6 ቁጥር ማለት 1 ሲባዛ በ6 ነው፣ እንዲሁ ደግሞ 2 ሲባዛ በ3 6 ነው፣ እንዲሁም 3 ሲባዛ በ2 6 ነው፣ እንዲሁም ደግሞ 6 ሲባዛ በ1 6 ነው። ስለዚህ 6ን መተንተን ማለት ይሄ ነው።
በሌላ መንገድ ማለት ደግሞ እነዚህዎች አካፋይም ጭምር ናቸው እንዲሁም ደግሞ ምኖችም ናቸው አብጂዎችም ትንትኖችም ናቸው ስለዚህ ትንትን የሚለው እሱ ጋር ነው የምንይዛቸው ወደ ርዕሳችን ለኔት ስለሆነ ማለት ነው እጅግ በጣም ቀላል ነገር ነው እስከመጨረሻው ከነጋ እንድትሆኑ በትህትና ጠይቃቸዋለሁ አሁን ደግሞ ወደ ጀመርነው ርዕሳችን ነው የምንሄደው ምንድነው ያልኳችሁ መጀመሪያ እንዴት አድርገን ማንኛውም ሙሉ ቁጥር በብቻኛ ቁጥሮች መተንተን ማስቀመጥ እንችላለን የሚለውን ሐሳብ ለነለና ማለት ነው ስለዚህ እዚህ ጋር እንደምትመለከቱት ማስተውሻለ አንድ የአንድ ሙሉ ቁጥር ትንትን የአንድ ሙሉ ቁጥር ትንትን ለምሳሌ የማን የ32 በብቻኛ ትንትን ነው ወይም ብቻኛ ትንትን ነው የሚባለው ትንትኖቹ በሙሉ ብቻኛ ቁጥሮች ሲሆኑ ናቸው ነው የሚላችሁ ያ ማለት 32ን የሚገልጹት ወይም 32 ቁጥርን የሚገልጹ 32 ቁጥርን ተባስቶም ሆነ ምን ሆነው የሚሰጡን ቁጥሮች ብቻኛ ቁጥሮች ሲሆኑ ምንድነው ተብለም ደግሞ ብቻኛ ትንትን ሙሉ ቁጥርን በብቻኛ ትንትን ማስቀመጥ ማለት ነው ይሄም ደግሞ ምንድነው የምናረጋው አብጂ ዛፍ ነው የምንጠቀመው እዚህ ጋር እንደምትመለከቱት ይሄን ሰጣችሁ ቁጥር በቀጥታ በብቻኛ ቁጥሮች ነው የምንገልጸው ማለት ነው 32 ለሁለት ነው የምናካፍለው 16 ይደርሳቸዋል ማለት ነው በተመሳሳይ መልኩ ደግሞ 16ንም ለሁለት እናረጋዋለን 8 እንዲሁም 8 ለሁለት እናረጋው 4 ይቀራል በተመሳሳይ መልኩ ደግሞ 4ን ለሁለት 2 እንዲሁም 2ን ለሁለት እናካፍለው ማን ነው የሚቀረው 1 ነው የሚቀረው ስለዚህ ሁለት ስታካፍሉት 1 ነው የሚቀራችሁ ማለት ነው አሁን ያደረግነው ነገር ምንድነው እዚህ ጋር የምትመለከቱት 32 ቁጥር ይሄኛውን 32 ቁጥር የተገለጸው በሁለት ቁጥር ብቻ ነው በሁለት ቁጥር ብቻ ነው የተገለጸው በሌላ ቁጥር አይደለም ያረኩት ምንድነው 32 በሁለት 16 16 በሁለት 8 8 በሁለት 4 4 በሁለት 2 2 በሁለት አንድ ጊዜ ስለዚህ ምን ማለት ነው 32 ማለት ሁለትን ስንት ጊዜ በራሱ ተባስቶ ነው 1 2 3 4 5 5 ጊዜ ስለዚህ ከነዚህ ውስጥ ከዚህ ቁጥር ውስጥ ደግሞ 32ን የገለጸው ቁጥር ማን ነው ማለት ነው? ብቻኛው ለዛውም ብቻኛ ቁጥር ማን ነው? ሁለት ቁጥር ነው። እዚህ ጋር እንደነገርኳችሁ እና 2 3 5 7 11 13 19 እንደነዚህ ያሉ ቁጥሮች ብቻኛ ቁጥሮች ናቸው። ብቻኛ ቁጥሮች ማለት እነዚህ ቁጥሮችን ሊያካፍሏቸው የሚችሉት ቁጥሮች አንድ ቁጥርና ራሱ ነው። ከዛ ውጭ በሌላ ቁጥር አይካፈሉም ቢካፈሉም በቀሪ ስለሆነ ነው ስለዚህ እኛ እንደነዚህ ያሉ ቁጥሮችን በምን መግለጸው በብቻኛ ቁጥሮች የምንገልጻቸው ከሆነ ብቻኛ ትንትን ነው ስለዚህ የ32 ብቻኛ ትንትን 2 ርቢ ስንት 5 ነው የሚሆነው ሌላ ምሳሌ ልስጣችሁና እናቆማለን ማለት ነው ለምሳሌ ሁለተኛ ሌላ ምሳሌ ስንት ቁጥር ልውሰድላችሁ 20 ቁጥር ልውሰድ እስኪ 20 ልውሰዱ አሁን 20 ቁጥር በብቻኛ ትንትን ወይም በብቻኛ ቁጥሮች መግለጽ ማለት ነው ስለዚህ ምንድነው የምናረገው 20 ቁጥርን ለስንት ማካፈል ነው ለሁለት አካፍላላችሁ 10 ነው የሚሆነው አሁንም 10ን ለሁለት ስናካፍለው 5 ነው የሚደርሰው አሁን በሁለት ማካፈሉ ይቀርና 5 ደግሞ ሊካፈል የሚችለው ቁጥር በማን ነው በአምስት ቁጥር ሲካፈል 1 ነው የሚሆነው 1 ነው የሚቀረው ማለት ወይም 1 1 ነው የሚደርሰው ማለት ነው ስለዚህ አሁን ምንድነው ያደረግነው አሁን እዚህ ጋር እንደምትመለከቱት 20 የገለጹ ቁጥሮች እና ማናቸው 2 ሲባዛ 2 ሲባዛ 5 በአጠቃላይ ስንት ነው የሚሰጣችሁ 20 ነው የሚሰጣችሁ ማለት ነው ስለዚህ ይሄን 2 ሲባዛ 2 ከመነል ይሄ ቁጥር 2 ርቢ 2 ሲባዛ በ5 ነው የሚሆነው አሁን የትኛው ቁጥር ነው ብቻኛ ቁጥር ከተባለ ብቻኛ ቁጥር የሆነው ማን ነው 2ንና ማን ነው 5 ስለዚህ እዚህ ጋር እንደምትቁ 2 አለ 5 አለ ስለዚህ በእንደነዚህ ባሉ ቁጥሮችን ማንኛውን ሙሉ ቁጥር የምንገልጸው ከሆነ ብቻኛ ትንትን ነው የሚባለው ስለዚህ ሙሉ ቁጥሮች በብቻኛ ትንትን ወይም በብቻኛ ቁጥሮች መግለጽ ማለት በአጠቃላይ ምንድነው የብቻኛ አብጂዎች ትንትንን ይመለከታል ማለት ነው ስለዚህ እጅግ በጣም ቀላል ነገር ነው አሁን ሳስረዳ ካልገባችሁ በኮሜንት ወይም በሐሳብ መስጫ ላይ አስቀምጡልኝ እንደነዚህ ያሉ ጥያቄዎች 6ኛ ክፍል ተፈታኝ ተማሪዎች ላይ ስለሚመጡ ኮዲው ራሳችሁን አዘጋጁ ለዛሬ ነበረን ፕሮግራም ይሄን ነው የሚመስለው እኔ ከእናንተ ጋር ነበርኩት መምህር መለሰ ሰፈር በቀጣይ ቪዲዮ እንገናኛለን ማለት ነው ነገር ግን መለያየ አንድ ጥያቄ ላይ ላስቀምጥላችሁ
ሶስተኛ ጥያቄ ለእናንተ ላስቀምጥላችሁ የ40ን ብቻኛ ትንትን ፈልጉ 40 በብቻኛ ትንትን ግለጹት ብትባሉ ምን ታረጋላችሁ ከሰራችሁት በኋላ ይሄን ኮሜንት ላስቀምጡልኝ ለዛሬ ነበርን ፕሮግራም ይሄን መስራት በቀጣይ ቪዲዮ እንገናኛለን ኤን ቪዲዮ ኮድዳችሁ ላይክ እንዲሁም ሼር ሰብስክራይብ ማድረጋችሁ አትርሱት ይመቻችሁ